መቀው ቅዱስ ዮሐንስ በትህትና ልክ እንደናቱ በትህትና ይህንን ቃል ተናግሯል። አላጠምቅህም እንዴት አንተን ማጥመቅ እችላለሁ ብሎ አንተን ማጥመቅ አይገባኝም የሚል ንግግር ተናገረ። አይገባኝም ያንተ አጥማቂ ልሆን አልችልም ይህንን ስራ ልንሰራ አልችልም ብሎ የተመረጠበትን ነገር ተናገረ። ይህንን ላለመታዘዝ ሳይሆን ለትህትና ተናግሯል። ይህንን እንደሚያደርግ ያውቀው ነበር። በቤተ ክርስቲያናችን ወይም ደግሞ በክርስትና ህይወት ትልቁን ስፍራ የሚይዘው ትህትና ነው። ትህትና የሌለው አገልጋይ፣ ትህትና የሌለው ክርስቲያን፣ ትሁት ያልሆነ ሰው በእግዚአብሔር ፊት ብዙ ጸጋ ቢኖረውም ያ የነበረው ነገር በሙሉ እንደሌለው ነው የሚሆነው። ሰው ትዕቢተኛ ከሆነ ትዕቢት የሰይጣን ስለሆነ ሰው ያልተገባውን ነገር ይገባኛል ብሎ መናገር ከጀመረ ያ ስፍራ እግዚአብሔር አምላክን እንደ መቃወም ስለሆነ ትህትና ከምንም ነገር ሁሉ በላይ በቅዱሳን ህይወት የተገለጠ በወላዲት አምላክ በድንግል ማርያም ህይወት የታየ በቅዱስ ዮሐንስ መጥምቁም የታየ ትህትና ነው። ከሁሉ በላይ ደግሞ መድኃኔዓለም ኢየሱስ ክርስቶስ ትሁት ሆኖ ወደ ዓለም መጣ። እኔ ትሁት ነኝ ብሏል። የራሱን ትህትና በስራ ገልጿል። ዝቅ ብሎ የቅዱሳን የሐዋርያቱን እግር አጥቦ ትህትናን ገልጿል። ስለዚህም በክርስትና ህይወት ትልቁን ስፍራ የሚይዘው ትህትና ነው። ብዙ ጸጋ ቢኖረው ሰው ትህትና ከሌለው ባዶ ይሆንበታልና ሌላውን ያፈርስበታልና፣ ለዚህ እግዚአብሔር ትህትና ያጎናጽፈን ለሁላችንም። ቅዱስ ዮሐንስ ይህንን ለትህትና ተናገረ። ጌታችን ኢየሱስ ክርስቶስን ቅዱስ ዮሐንስን ጽድቅን እንፈጽም ዘንድ ይገባላል። ጽድቅን መፈጸም አለብን። ልታጠምቀኝ ይገባላል። ጽድቅ እውነት ነው። ጽድቅ ማለት እውነት ማለት ነው። ጽድቅን መፈጸም አለብን። ነቢያት የተናገሩትን ነገር መፈጸም አለብን። ትንቢት ተነግሯል፣ ስለ ልደቱ፣ ስለ ጥምቀቱ። ይሄ ይሆን ዘንድ የተነገረ ትንቢት ስላለ ያ ይፈጸም ዘንድ ይገባል ብሎ ነገረው። አስቀድሞ እግዚአብሔር የተናገረውን ነገር ስለማያስቀር ማለት ነው። እግዚአብሔር የተናገረውን ነገር፣ ያሰበውን ነገር፣ ይሆናል ያለውን ነገር አያስቀርም። ሰውም ሊያቆመው አይችልም፣ ሰውም ሊያስቀረው አይችልም። የእግዚአብሔርን ሐሳብ፣ የእግዚአብሔርን ነገር፣ እግዚአብሔርን እቅድ ሊያቆም የሚችል ኃይል በምድር ላይ ስለሌለ ያ የእግዚአብሔር ኃይል ወይም ደግሞ እቅድ ደግሞ በነቢያት ወይም ደግሞ በመምህራን ተነግሮ ነበረ። በተለይም ስለ ጥምቀቱ ነቢያት የተናገሩትን ነገር ይፈጸም ዘንድ ይገባል አለው። ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ተጠመቀ። ብዙዎቻችን ስለ ጥምቀት ብዙ ስንሰማ ስለቆየ እንግዲህ ጥምቀቱ ተከናወነ። ከጥምቀቱ በኋላም አስቀድሞ ጌታችን ኢየሱስ ክርስቶስ ወዲያውኑ ወደ ገዳመ ቆሮንቶስ እንደሄደ መጽሐፉ ይነግረናል። እንግዲህ ያንን በአብይ ጾም ጊዜ ብዙ ነገር የምንማር ይሆናል። እስከዚህ ድረስ ግን ያለውን ካየን በየዓመቱ ጥምቀትን እናከብራለን። እኛ በየዓመቱ ያንን ጥምቀት እናስባለን። ጥምቀት ሁለት አይደለም፣ አንድ ጊዜ ብቻ። ጽድቅን እንፈጽም ዘንድ ይገባል። አንድ ጊዜ ነው ጥምቀትና አንዴ ጌታ ኢየሱስ ክርስቶስ እንደተጠመቀ ጥምቀትን አሳልፎ ለእኛ ሰጠን ማለት ነው። ጥምቀት ተባርኮ ለእኛ የተሰጠው የዛን ጊዜ ነው። ጌታችን ኢየሱስ ክርስቶስ በጥምቀቱ አንደኛ የዲያብሎስን ዕዳ ደብዳቤ ወይንም ደግሞ አዳም ባሪያ ነው ተብሎ ነበር፣ ሔዋን ባሪያ ተብላ ነበረ። የሰው ልጆች ባሪያ ተብለው የዲያብሎስ አገልጋዮች ተብለው ፈርመው እሺ ብለው አገልግሎታቸውን እየፈጸሙ የነበረበት ዘመን ነበር። ያም ፊርማ ቁጭ አርጎት ነበረ። ማን? ዲያብሎስ ቁጭ አርጎት ነበረ በዮርዳኖስ። ያንን ጌታ በእግሩ ቆሞ አቅልጦ አጥፍቶታል። የደብዳቤያችንን አንዱን በዮርዳኖስ ደመሰሰው፣ አንዱን ደግሞ በቀራኒዮ ደምስሶት የሰውን ልጆች ነፃ አድርጓል። አምላካችን ክብር ምስጋና ለእርሱ ይሁን።
እንግዲህ የሰው ልጆች ንጻነት የታወጀበት ነው ጥንቀት። ስለዚህ ያለ ጥንቀት ማንም ሰው እግዚአብሔርን ልጅነት ሊያገኝ አይችልም። ሰው እምነት ቢኖረው ብዙ ነገሮችን ቢያደርግ ባይጠመቅ እግዚአብሔርን መንግስት ሊያይ እንደማይችል በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ጌታ ኢየሱስ ክርስቶስ ነግሮታል። ማንም ሰው ከውሃና ከመንፈስ ካልተወለደ በስተቀር እግዚአብሔርን መንግስት ሊወርስ አይችልም ብሎ ነግሮታል። ይሄ እንዴት ይሆናል ብሎ በጠየቀው ጊዜ ከውሃ ከመንፈስ ብሏል። ስለዚህ ያ ረቂቅ የሆነው ቅዱስ መንፈስ በጥምቀት ጊዜ በሰው ልጆች ላይ ያድራል። የምናየው አገልግሎት ቢሆንም የማናየው መንፈስ ቅዱስ በዚያ ቦታ ላይ ያድርና ያንን ሰው የእግዚአብሔር ልጅ ያደርጋዋል። መንፈስ ቅዱስ ያድራል በጥምቀት ጊዜ በሚጠመቀው በተጠማቂው ሰው ላይ። ስለዚህ ጥምቀት ትልቅ ትርጉም ያለው የእምነታችን መግቢያ ወደ እምነታችን የምንገባበት የሰይጣን አሰራር ከኛ የሚወገድበት በተለይም እንታብሶ የሚባል ነገር ወይንም ደግሞ የአዳም ኃጢአት የሚባለው ነገር በጥምቀት ነው ከሰው ልጆች የሚወገደው። ወናምን በአጥቂ ጥምቀት ለስርየተ ኃጢአት ተብሎ ቅዱሳን አባቶቻችን በጸሎት ሃይማኖት ላይ ያኖሩልን በአንዲት ጥምቀት ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለው ያ ጥምቀት የልጅነት ጥምቀት ነው። ስለዚህ የልጅነትን ጥምቀት ያልተጠመቀ እግዚአብሔር ልጅ ሊሆን አይችልም። ብዙዎቻችን ወይም ደግሞ ሁላችንም የእግዚአብሔርን የልጅነት ጥምቀት ተጠምቀናል፣ ልጆቹ ተብለናል። ሳይገባን የልጅነትን ስልጣን እግዚአብሔር ሰጥቶናልና ክብር ምስጋና ለአምላካችን ይሁን። ዛሬ የምንጠመቀው ጥምቀት ግን ንስሐ ምናልባትም የንስሐ ጥምቀት ይሆናል። ይሄኛው ግን ገና ጌታችን ኢየሱስ ክርስቶስ የተጠመቀበትን የምናስታውስበት እንደገና ያንን በረከት የምናገኝበት እንጂ ሌላ የልጅነት ጥምቀት በየአመቱ አንጠመቀው። በየአመቱ ልጅነት የምናገኝበት ጥምቀት አይደለም የምንጠመቀው ማለት ነው። ይሄኛው ጥምቀት የበረከት ጥምቀት ነው። እናስታውሰዋለን እግዚአብሔርን ልጅነት ያገኘንበትን እግዚአብሔር አምላክ የዕዳ ደብዳቤያችንን እኛ የሰረዘበትን እንዲሁም ደግሞ ጥምቀት መወለድ ስለሆነ ከመንፈስ ቅዱስ የተወለድንበትን እናስባለን ማለት ነው። ጥምቀት ማለት አንደኛ መወለድም ነው ከውሃና ከመንፈስ ያልተወለደ ተብሎ እንደተነገረ። ስለዚህ ተወልደናል፣ ልጆቹ ተብለናል፣ እግዚአብሔር አምላክ ሰብስቦናል። ዛሬም አልተወንምና ቅዱስ መንፈሱ በእኛ ላይ ስላለ እግዚአብሔር ይህን ስላደረገ ሰው ይክበር ይመስገን። ስለዚህ ይህንን ማይተማችንን ጥምቀታችንን እምነታችንን ልንጠብቅ ይገባል። እንዴት ነው የምንጠብቀው? አንደኛ በንስሐ ህይወት ሆነን እንጠብቃለን። ስንወድቅ እየተነሳን ኃጢአት ስንሰራ ኃጢአት እየተለየን አንዴ ተጠምቀን ልጅ ተባለን እንጂ ልጅነታችንን የሻርን ደግሞ ብዙ ስላለ ልጅነትን መሻር እግዚአብሔርን መካድ፣ ልጅነትን መሻር እግዚአብሔር አምላክ ያዘዘውን ትቶ ሌላ ስፍራ መሄድ በቤቱ ያለን ወይ ደግሞ ይያለን ስህተት ውስጥ የምንኖር ያለን በኃጢአት የምንኖር ያለን እግዚአብሔር አምላክ የማይወደውን ስራ እየሰራን ነገር ግን ወደዚህ የምንመላለስ ስሙን ይዘን ያለ ሰዎችን እግዚአብሔር ለተለት ይወቅሰናል። ታትመናል ልጆቹ ተብለናልና ስሙን ተሸክመናልና ስሙን ስለተሸከምን በስሙ ልንኖር ይገባል። ንስሐ ልንገባ ይገባል። ወደ እግዚአብሔር ልንመለስ ይገባል። ለተለት በቅዱስ ሥጋው በክብር ደሙ ታትመን ልንኖር ይገባል። ይህንን እምላችሁ ያልጀመራችሁ እንድትጀምሩ፣ በስህተት ያላችሁ ከስህተት እንድትመለሱ፣ ጊዜው ገና መስሏችሁ ዘመኑ ገና መስሏችሁ እንዲሁ መመላለስ እውነት ወይም ደግሞ በቂ መስሏችሁ የምታረጉ ሰዎች ካላችሁ እንዲሁ መመላለሱ በቂ አይደለም። እንዲሁ መምጣት መሄዱ አይበቃም። የእግዚአብሔር መንግስትም አያስወርሰንም። ለናውቀው ይገባል። ልጅ ከተባለ ልጅ የልጅነት ስራ ሊሰራ ይገባል። ልጅ ከተባለ እንደ ልጅነቱ ሊኖር ይገባል። ስለዚህ በቤቱ ያለ አገልጋይ ጀምሮ እስከ ታች እስከ ምዕመን ሁሉ የእግዚአብሔር መንግስት ለመውረስ ተዘጋጅተን ለመኖር ጥምቀታችንን ልጅነታችንን ልንጠብቅ ይገባል። ወደ እግዚአብሔር ልንመለስ ኃጢአታችንን ልንናዘዝ ስጋው ደግሞ እየተቀበልን
ቀሪ ዘመናችን እንድንኖር ይገባል። ለዚህ እግዚአብሔር ይርዳን። እግዚአብሔር በቤቱ ያኖረን። የጠንቆ ጥንቀትን የሰጠን፣ ጾሞ ጾምን የሰጠን፣ መልካም ነገርን አድርጎ መልካም አድርጉ ያለን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ዛሬም ያየናልና የማያይን እንዳይመስለን፣ ዛሬም ይታዘበናልና ሚታዘበን ማይታዘበን እንዳይመስለን። ሁሌ አይኑ ወደኛ ስለሆነ ትእዛዙን አክብረን ወነተኛ ልጆች ሆነን ልንኖር ይገባል። ለዚህ እግዚአብሔር አምላካችን ይርዳን። ትምህርቱ እዚህ ላይ ይበቃናል። እግዚአብሔር ዘመኑን ዘመን አስተሪዮን የመታየቱን ዘመን እኛም በቅድስና በንጽህና እንድንታይበት ዘመን ያድርግልን። ለንስሐው ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።